ውድ ተማሪዎች እንዴት ናችሁ? መልካም የደህና ነኝ እግዚአብሔር ይመስገን። በዛሬው ቪዲዮ ይዤላችሁ የቀረብኩት እንግዲህ ፍሬሽማን አንትሮፖሎጂ ኮርስ ቻፕተር 2 ፊልድስ ኦፍ አንትሮፖሎጂ ይሆናል ማለት ነው። እንግዲህ ቪዲዮውን ስታዩት ቻናሉን ላይክ፣ ሰብስክራይብ፣ ኮሜንት መጻፍ እንዳትረሱ ማለት ነው። እሺ ቀጥታ ወደ ትምህርቱ ቻፕተር 2 ፊልድስ ኦፍ አንትሮፖሎጂ የአንትሮፖሎጂ ንዑስ ክፍላት የሚባሉት ምን ናቸው የሚለውን እናያለን ማለት ነው። እንግዲህ አንትሮፖሎጂ ምንድነው? ሪሰንት ዲሲፕሊን ነው ብለናል። ይሁን እንጂ ብዙ አይነት ክፍላት ፊልድስ አሉት። አንደኛ አርኪኦሎጂካል አንትሮፖሎጂ፣ ሊንጉስቲክ አንትሮፖሎጂ የሚባሉ ሶሾ ካልቸራል አንትሮፖሎጂ የሚለውን እናያለን። ለዛሬ ሁለቱን እናያለን። አርኪኦሎጂካል አንትሮፖሎጂ አርኪኦሎጂ ዋትስ አርኪኦሎጂ አርኪኦሎጂ ማለት ምን ማለት ነው? አርኪኦሎጂ is a science studies the ways of lives of past people by excavating and analyzing the cultural or physical remains ምንድነው? የካልቸራል ወይም ፊዚካል ሪሜንስ እነዚህን በማውጣት በመቆፈር እንዲሁም ደግሞ አናላይዝ፣ ኤግዛማይን፣ ኢንተርፕሬት በማድረግ ዋይስ ኦፍ ሊቭስ ኦፍ ፓስት ፒፕል የቀደምት ሰዎችን የአኗኗር ዘይቤ ማጥናት አርኪኦሎጂ ይባላል ማለት ነው። ሌላው አርኪኦሎጂስት ዋት ኢዝ አርኪኦሎጂስት ላይክ ዊ ኮል ፊዚክስ ብለን ፊዚስት እንደምንለው አርኪኦሎጂ ብለን አርኪኦሎጂስት አርኪኦሎጂን የሚያጠኑ በአርኪኦሎጂ በዚህ የተሳተፉ ሰዎች አርኪኦሎጂስትስ ይባላሉ ማለት ነው። እነዚህ ደግሞ ስተዲ የሚያደርጉት ምንድነው? አርቲፋክትስ ስተዲ አርቲፋክትስ አርቲፋክት የሚባሉትን ያጠናሉ። አርቲፋክት ስንል ምንድነው? አርቲፋክትስ አር ማቴሪያል ሪሜንስ ሜድ ኤንድ ዩዝድ ባይ ዘ ፓስት ፒፕል በቀደምት ሰዎች የተሰሩ እንዲሁም ደግሞ እነሱ ሲጠቀሙባቸው የነበሩ ከቦታ ቦታ ዛት ካን ቢ ሪሙቭድ ፍሮም ዘ ሳይት ኤንድ ቴክን ቱ ዘ ላብራቶሪ ፎር ፈርዘር አናላይዝ ለተለያዩ አናላይሶች ከቦታ ቦታ መንቀሳቀስ የሚችሉ በቀደምት ሰዎች የተሰሩ እና ሲጠቀሙባቸው የነበሩ ማቴሪያል ምን ይባላሉ ማለት ነው? አርቲፋክትስ ይባላሉ። ስለዚህ እነዚህ አርኪኦሎጂስትስ ምንድነው? እነዚህን አርቲፋክት ያጠናሉ። የሚያጠኑት ለምንድነው ስንል ቱ ጌት ክሉ ፍንጭ ለማግኘት አባውት ቫሊዩስ እሴት ስለ እሴታቸው ቢሊፍ እምነታቸው፣ ኖርም፣ ልምዳቸው እነዚህን ሁሉ ባህላቸው እነዚህን ለማግኘት ስለነዚህ የተለያየ መረጃ ለማግኘት አርቲፋክትን የሚያጠኑ ምን ይባላሉ ማለት ነው? አርኪኦሎጂስት ይባላሉ። ኢን ጀነራል ጠቅለል ስናደርገው አርኪኦሎጂስትስ ስተዲ አባውት ዘ ካልቸርስ ኦፍ ሶሳይቲ ዛት ኤግዚስት ኢን ዘ ፓስት በድሮ ዘመን የነበሩ የሰው ልጆች አኗኗር ዘዴዎችን የሚያጠኑ አርኪኦሎጂስትስ ይባላሉ ማለት ነው። ከላይ እንግዲህ ቅድም እንደተናገርኩት አርቲፋክት የሚባሉ ለምሳሌ ኤግዛምፕል ስንሰጥ ቱልስ፣ ኦርናመንትስ፣ አሮሄድስ፣ ኮይንስ እንዲሁም ደግሞ ፍራግመንት ኦፍ ፖተሪ እነዚህ ሳንቲሞች፣ ጌጣጌጦች እነዚህ አሁን ፈርዘር አናላይዝ ምንድነው? መንቀሳቀስ ሪሙቭድ ወይም ሙቬብል ናቸው አይደል እንዴ? እነዚህ ምን ይባላሉ? አርቲፋክትስ ይባላሉ። ኤንድ ፊቸርስ ማለት ደግሞ በአጭሩ ላይክ አርቲፋክት ነው። የሚያመሳስላቸው ምንድነው? በሜድ እንዲሁም ሞዲፋይድ የተሰሩትን ዩዝድ ሲያደርጉ ሲጠቀሙባቸው የነበሩት ሞዲፋይ ያደርጓቸው ማን ናቸው? ፓስት ፒፕል ናቸው። በት ዘ ዲፈረንስ ዋን ኢዝ የሚለያያቸው ምንድነው? ዘይ ካንኖት ቢ ሪድሊ ኬርድ አዌይ ፍሮም ዘ ሳይት ከቦታ ቦታ መንቀሳቀስ አይችሉም ማለት ነው። ፎር ኤግዛምፕል ምን አሉ? ሃውስ ፋውንዴሽን የቤት መሰረቶች፣ አንሸንት ቢልዲንግ የህንጻ ፍርስራሾች፣ ፋየርፕሌስ እንዲሁም ስቴልስ ሐውልቶች እነዚህ አሁን መንቀሳቀስ አይችሉም አይደል እንዴ? ዞስ ኮልድ ፊቸርስ ኤንድ ዘ ሰርድ ኪ ተርምስ ምንድነው? ኢኮፋክት ፋክት ማለት ምን ማለት ነው? ዲስ ናቹራል ይባላል አይደለም እንዴ? እውነታ የሰው ልጆች ያልሰሯቸው አር ነን አርቲፋክቹዋል የሰው ልጅ ያልሰራቸው ኦርጋኒክ ኤንድ ኢንቫይሮንመንታል ሪሜንስ ፎር ኤግዛምፕል ሶይል አኒማል ቦንስ and plant remains that were not made or altered by humans በሰው ልጆች ምንድነው? በሰው ልጆች ያልተሰሩ ማለት ነው። በሰው ልጆች ያልተሰሩ ግን ምንድነው? የሰው ልጆች የሚጠቀሙባቸው እነዚህ ምን ይባላሉ ማለት ነው? ኢኮፋክት ይባላሉ ማለት ነው። ኢኮፋክትስ provide archaeologists with important data concerning the environment and how people used natural resources in the past እንግዲህ እነዚህ ኢኮፋክትስ ብዙ
መረጃዎች ኢምፖርታንት ዳታ ለአርኪኦሎጂ ይሰጣሉ። ፎር ኤግዛምፕል አሁን how people used natural resource in the past አሁን ፕላንት ሪሜንስ ስንል ለምሳሌ በአሁኑ ኮንቴምፖራሪ ስናየው የሰው ልጅ ዛፎችን ቆርጦ ምንድነው ለማገዶነት አስ ቻርኮል አስ ፋየር ለሳትነት እነዚህ ይጠቀማል አይደል እንዴ? ስለዚህ እነዚህ ፕላንት ሪሜንስ ምን ያመለክታሉ ማለት ነው ወይም ኢኮፋክት የሚባሉት how people used natural resource in the past የሰው ልጆች በቀደምት ጊዜያት እንዴት ነው ሲጠቀሙባቸው የነበሩት እነዚህ ናቹራል ሪሶርስን የተፈጥሮ ሀብቶችን የሚል መረጃ ይሰጠናል ማለት ነው። ሌላው እዚህ ላይ ሜን ነገር ምንድነው ስሪ ሜጀር ጎልስ አሉ። አርኪኦሎጂካል አንትሮፖሎጂ ለምንድነው የሚያጠኑ ስንል አንደኛ የመጀመሪያው ምንድነው ክላሲፋይንግ ኤንድ ሲኩዌንሲንግ ማቴሪያል ካልቸርን ክላሲፋይ ማድረግ መመደብ እንዲሁም ደግሞ ሲኩዌንሲንግ ክሮኖሎጂካል ኦርደር ታይም ኦርደር ማስያዝ። ለምሳሌ አሁን በስቲል በሐውልት ብንመጣ አሁን መጀመሪያ ማነው ቀደምት ሐውልት የተሰራው ሁለተኛ ሶስተኛ የጥንቱ የትኛው ነው የአሁኑ ሌተስት የትኛው ነው ምናምን እያሉ ክላሲፋይ ወይም ሲኩዌንሲንግ ማቴሪያል ካልቸር ያደርጋሉ። ሌላው ኮንስትራክቲንግ አንሸንት ዌይ ኦፍ ላይፍ አሁን ተመሳሳይ የሚሆንበት ኮንቴምፖራሪ ለምሳሌ አሁንም ሃንተር አሉ ጋዘሪንግ አሉ የሚያድኑ የሚለቅሙ አሉ ፍራፍሬዎችን ልክ እነዚያን ሪኮንስትራክት ማድረግ እንዲሁም ኤክስፕሌይን ኤንድ ዲሊኔቲንግ ካልቸራል ፕሮሰስ የካልቸራል አመጣጡን የእድገት ሂደቱን ምናምን ኤክስፕሌይን ማብራራት ግልጽ ማድረግ። አርኪኦሎጂ has also its own fields or areas of specialties ምንድነው ልክ አንትሮፖሎጂን ወደ ተለያዩ ሳፊልዱ እንደመደብነው ሁሉ ክላሲፋይ እንዳደረግነው አርኪኦሎጂካል አንትሮፖሎጂም በተለያዩ ሳፊልዶች ይከፈላል። እነዚህም ስሪ ናቸው። ፕሪሂስቶሪክ አርኪኦሎጂ፣ ሂስቶሪካል አርኪኦሎጂ፣ ኢትኖ አርኪኦሎጂ ይባላሉ ማለት ነው። እነዚህንን አንድ ባንድ እናያቸዋለን። አንደኛ ምንድነው ፕሪሂስቶሪክ አርኪኦሎጂ። ፕሪሂስቶሪክ ማለት ምን ማለት ነው? ፕሪሂስቶሪክ ማለት ምንድነው ቢፎር ዘ አርት ኦፍ ራይቲንግ ዲቨሎፕድ የሰው ልጅ የጽሁፍ መጽሐፍ ጥበብን ከማዳበሩ በፊት የነበረው ፕሪሂስቶሪክ አርኪኦሎጂ ይባላል ማለት። ስለዚህ ዘ አርኪኦሎጂ ዛት አሶሲኤትድ ዊዝ ፕሪሂስቶሪክ ፔሪድ ምን ይባላል ማለት ፕሪሂስቶሪክ አርኪኦሎጂ በዚያን ዘመን የነበረውን የሚያጠኑ ፕሪሂስቶሪክ አርኪኦሎጂ ብለን እንጠራቸዋለን። ቢትዊን 6000 years ago and the time of the first stone tools ወይም ደግሞ the first artifact what is the first artifact ብለን ብንጠየቅ ምን ማለት አለብን? የመጀመሪያው አርቲፋክት ምንድነው ማለት ነው? ፈርስት ስቶን ቱልስ የሚባለው ማለት ነው። ስለዚህ በዚህን ጊዜ የነበረውን የሚያጠኑ ፕሪሂስቶሪክ አርኪኦሎጂ ይባላሉ። ሜኒ አንትሮፖሎጂካል አርኪኦሎጂስት ስተዲ ሶሳይቲ ዛት ዲድ ኖት ሊቭ ቢሃይንድ ኤኒ ሪትን ሪከርድ ብዙዎች የሚያጠኑት ምንድነው ሪትን ሪከርድ ሳይኖር የነበረውን ጊዜ እነዚያን ሶሳይቲ ማህበረሰብ ያጠናሉ ማለት ነው። ሌላው ፕሪሂስቶሪክ አርኪኦሎጂ ቀደምት አርኪኦሎጂ የሚባሉ እነዚህ ዩዝስ ማቴሪያል ሪሜንስ የማቴሪያል ቅሪተ አካል ምንድነው ይጠቀማሉ ቱ ሪኮንስትራክት ፕሪሂስቶሪክ ላይፍ ዌይስ የቀደምት ቢፎር ዘ አርት ኦፍ ራይቲንግ ዲቨሎፕድ ከነበረው ከዚህ በፊት የነበረውን ዌይ ኦፍ ላይፍ ለማጥናት ምንድነው እነዚህ ማቴሪያል ሪሜን ይጠቀማሉ ማለት ኢት ኦልሶ እንዲሁም ደግሞ አንደኛ ምን ለማጥናት ቀደምት የነበረውን ለማጥናት ሁለተኛ ስታዲስ ኮንቴምፖራሪ ፒፕልስ whose styles of life are analogous or comparable to those of ancient people ኮንቴምፖራሪ ፒፕል ይኖራሉ አሁናዊ ያሉ በአሁን ሞደርን ላይ ያሉ ሃንተር ጋዘር ለምሳሌ ከታች ኤግዛምፕል ነው for example by studying the way of life of present hunter and gatherer societies prehistoric archaeologists can gain insights into the ways in which the ancient forgotten people lived እንዴት ሲኖሩ እንደነበር አሁን ተመሳሳይ ነው ሃንተር አሁን ብታዩ ሰርች አድርጋችሁ ቪዲዮ ዩቲዩብ ላይ ምናምን ማየት ትችላላችሁ ዛሬም ፕሪሚቲቭ የሚመስሉ እና ልክ እነዚህን በማየት ምንድነው ኢንሳይት ያገኛሉ ወይም ክሉ ያገኛሉ ማለት ነው እነማን እነዚህ ፕሪሂስቶሪክ አርኪኦሎጂ ባዩዝስ ማቴሪያል ሪሜንስ ማለት ነው ኦኬ ይሄ ከሆነ ሁለተኛው ምን ይሆናል ማለት ነው ሂስቶሪካል አርኪኦሎጂ የሚለው ምንድነው ሂስቶሪካል አርኪኦሎጂ ምንድነው uses the evidence provided by excavated remains to enhance our understanding of historic people ባጭሩ ምንድነው
while እንትን መቼ ነው when the writing skill developed ከሆነ በኋላ ወይም ደግሞ written record available ከሆነበት ጀምሮ ያለው አርኪኦሎጂ ሂስቶሪካል አርኪኦሎጂ ይባላል ማለት ነው። ሂስቶሪካል አርኪኦሎጂስትስ study sites dating from historic times የተለያዩ ቦታዎችን ያጠናሉ። ከየት ጀምሮ? ሂስቶሪክ ታይምስ የታሪክ ወይም ደግሞ ሪትን ሪከርድ አቫይላብል ከሆነበት ጀምሮ ያለውን ያጠናሉ ማለት ነው። much of the work of historical archaeologists አብዛኛው የሂስቶሪካል አርኪኦሎጂ ስራዎች ምንድናቸው? has been to help preserve historical sites በትክክል ሂስቶሪካል ሳይትስ የሚባሉት ፎር ኤግዛምፕል አሁን የአክሱም ሐውልት መኖሩን ሂስቶሪካል አርኪኦሎጂስትስ አጥንተው ካወቁት በኋላ እነዚህ ማወቃቸው ማጥናታቸው ምንድነው? ፕሪዘርቭ እንድናደርግ የተለያዩ ጥንታዊ ቅርሶችን ፕሪዘርቭ እንድናደርግ ምንድነው በጣም የሆነ ኪሮል ዋና ሚና ይጫወታሉ ማለት ነው። ሌላው ሂስቶሪክ አርኪኦሎጂ ቴክስ አድቫንቴጅ ኦፍ ዘ ፋክት ዛት አባውት 6 years ago በፊት የነበረውንም እንዲሁም ደግሞ ሳም ሂውማን ግሩፕስ ኢንቨንትድ ላንጉዌጅ ኤንድ ቢጋን ቱ ራይት ዳውን ቲንግስ ዛት ካን ቴል አባውት ዘ ፓስት። አሁን ምን ያጠናሉ? ኢንቨንትድ ላንጉዌጅ የነበሩ ይኖራሉ በፊት ማለት ነው። እነዚያን ላንጉዌጅ ያጠናሉ። እነዚያን ላንጉዌጅ ያጠኑ ማለት ደግሞ ምንድነው ፓስት ዌይ ኦፍ ላይፍን ምንድነው አጠኑ ማለት ነው አይደለም እንዴ? ስለዚህ historian archaeologists work together with historians to interpret artifacts of society of the recent past የቀደምቱንም ያሁኑንም ለማጥናት በደንብ ኢንተርፕሬት ለማድረግ እነዚህ ሂስቶሪያን አርኪኦሎጂስት ከማን ጋር እጅና ጓንት ሆነው ይሰራሉ ከታሪክ ምሁራኖች ጋር ማለት ነው። ለምሳሌ ሄሮዳትስ እና አንድ ሂስቶሪያን አርኪኦሎጂስት ባንድ ያጠኑ በደንብ ኢንተርፕሬት ያለው ነገር አርቲፋክቶችን ኢንተርፕሬት ያደርጋሉ ማለት ነው። ኦኬ the other fields of archaeological anthropology is ethno-archaeology ማለት this may be regarded as aspect of prehistoric archaeology ምንድነው? ልክ ከፕሪሂስቶሪክ አርኪኦሎጂ ጋር ይያያዛል። ይሄ የሚያያዝበት ዋና ቁልፉን ምንድነው? ኢትኖ አርኪኦሎጂስትስ የሚያጠኑት ምንድነው? ስቴዲ ማቴሪያል ካልቸር ኦፍ ካረንት ሶሳይቲ ነው። ካረንት ሶሳይቲ ማቴሪያል ካልቸር የሚሰሯቸውን ነገር ያጠናሉ። ለምሳሌ ፖተሪ ፕሮዳክት ይሄንን የሚያጠኑት ለምንድን ነው? ቱ አንደርስታንድ ዘ ካልቸርስ ኦር ላይፍ ስታይልስ ኦፍ ዘ ፓስት ሶሳይቲ ያሁንን መሰረት አድርጎ የበፊቱን ዲተርማይን ሃይፖቴሲስ መስጠት ይቀላል አይደለም እንዴ? ይቻላል። ስለዚህ አስፔክትስ ኦፍ ፕሪሂስቶሪክ አርኪኦሎጂ ያልነው በዚህ መንገድ ነው ማለት ነው። ያሁኑን ያጠናሉ፣ ከዚያ ፕሪዲክት ወይም ደግሞ ሃይፖቴሲስ ያስቀምጣሉ። መላመት የድሮው የቀደምቱ ፓስት ላይፍ ስታይል እንደዚህ ነበረ ሊሆን ይችላል ምናምን ብለው ፕሪዲክት ያደርጋሉ ማለት ነው። ሌላው it is an approach to ethnographic analogy in which archaeologists make their own observation of the contemporary cultures rather than relying on information provided by cultural anthropologists. yes ምንድነው? ኢትኖግራፊክ አናሎጂ ነው። ኢትኖግራፊክ ማለት ምንድነው? ሞር ፎከስ አድርገው ኤክስቴንድድ ፊልድ ወርክ ወይም ደግሞ ኮንቴምፖራሪ ካልቸር ላይ በደንብ አጥንተው በደንብ ያጠናሉ ማለት ነው። ግን ሞር ከማን ይልቅ ካልቸራል አንትሮፖሎጂስት ከሚሰጧቸው መረጃ ይልቅ እነሱ ኢትኖ አርኪኦሎጂስትስ ምንድነው ፎከስ ያደርጋሉ። በጣም ኤክስቴንድድ ፊልድ ወርክ ወስዶ ኢትኖግራፊክ አናሎጂ የሚለውም ይሄንን ይመሳሰላል ከኢትኖግራፊክ ጋር የሚለው ይሄንን ነው። we Ethiopians have very glorious past እኛ ኢትዮጵያውያኖች ከፍ ያለ የቀደምት ታሪክ አለን አይደለ እንዴ? ፎር ኤግዛምፕል አርኪኦሎጂስትስ ፋይንዲንግ የአርኪኦሎጂ ቅሪተ አካል ተመራማሪዎች እንደሚጠቁሙት ኢን ኖርዝ በሰሜን፣ ሳውዝ በደቡብ፣ ኢስት በምስራቅ ኤንድ ዌስተርን በምዕራብ ፓርትስ ኦፍ ዘ ካንትሪ የሀገሪቱ ክፍሎች have shown our country belong to those countries which have old civilization በእነዚህ ቦታዎች አርኪኦሎጂካል ፋይንዲንግ እንደሚያሳዩት ልክ ኦልድ ሲቪላይዜሽን ካላቸው ሀገሮች መካከል ቢሎንግድ እንደምትካተት አስቀምጠዋል ማለት ነው። ኦኬ the second field of archaeological anthropology is anthropology is linguistic anthropology ማለት ነው። የቋንቋ ሞር ኢንፋሲስ ቋንቋ ላይ ማለት ነው። ቋንቋ
አንትሮፖሎጂ እንለዋለን ማለት ነው። ሊንጉስቲክ አንትሮፖሎጂ ከማለታችን በፊት ላንጉጅ ማለት ምን ማለት ነው? ላንጉጅስ ለካልቸር ምን ያክል አስተዋጽኦ አለው ስንል ላንጉጅስ a key to explore a culture ካልቸር ስለ አንድ ካልቸር ለመመራመር ዲስከቨር ለማድረግ ለማጥናት ምንድነው ቋንቋ ወሳኝ ነው ማለት ነው። እንዲሁም ላንጉጅ ስንል ምንድነው ቋንቋ ስንል is basically a system of information የኢንፎርሜሽን ሲስተም ነው። ይሄ ደግሞ ምንድነው ትራንስሚሽን ኤንድ ሪሴፕሽን ነው። የሆነ መልእክትን ማስተላለፍ እንዲሁም ደግሞ መልእክትን መገንዘቢያ መንገድ ነው። ትራንስሚሽን ኤንድ ሪሴፕሽን ማለት ነው። humans communicate messages የሰው ልጅ መልእክትን በተለያዩ መንገዶች ኮሚኒኬት ማድረግ ይችላል። አንደኛ ባይ ሳውንድ በድምጽ ወይም በስፒች ልክ አሁን እየተናገርኩ እንደማስተላልፈው ማለት ነው። ሁለተኛው ባይ ጀስተር ኦር ቦዲ ላንጉጅ ሳይን ላንጉጅ ሰውነት ቋንቋዎች የሚባሉት ለምሳሌ አሁን አንድ ሰው የሆነች ልጅ ቢጠቅሳት የሆነ ነገር አለው አይደል እንዴ የሚያስተላልፈው ሜሴጅ አለ። and in other visual ways such as writing በመጻፍ እየጻፍን for example አሁን እዚህ ላይ yes ብዬ ጽፋውን እንገነዘባለን አይደለም እንዴ መረዳት ይቻላል። ሶ በእነዚህ መንገድ የሰው ልጅ ምን ማድረግ ይችላል ማለት ነው ኮሚኒኬት ሜሴጅ መልእክቱን ኮሚኒኬት መነጋገር መግባባት ይችላል ማለት ነው። እዚህ ላይ በምናይበት ጊዜ አናሎጂስ ቱ ጂንስ ልክ ጂን ታውቃላችሁ አይደል በዚያ በተመሳሳይ መልኩ that carry and transmit genetic material to descendants አባት ለልጁ ልጅ እያለ ወደ ዲሰንዳንት ወደ ልጅ ጄኔቲክ ማቴሪያል እንደሚወራረደው ሁሉ ላንጉጅስ hand down cultural traits from one generation to another ቋንቋም ልክ ይወለዳል ያድጋል እንደምንለው የአንዱ ጄኔሬሽን ወደ ሌላው ጄኔሬሽን እንደዚህ እየተስተላለፈ ይሄዳል ማለት ነው። in fact some would argue that language is the most distinct feature of being human አብዛኛው ስናየው ምንድነው being human ለማስባለው አሁን አፋን ኦሮሚፋ ወይም ኦሮምኛ ቋንቋ የሚናገር ሰው ቢኖር ለምሳሌ አሁን ልጁም አባትየው ኦሮምኛ የሚናገር ከሆነ ልጁም እንደዚህ ያለ ሄዳል አይደለም እንዴ። ስለዚህ ላንጉጅ ምንድነው most distinct feature being human የሰው ልጅ ለመባል እንዳንድ መርህ ወይም መገለጫ ነው ማለት ነው። ይሁን እንጂ although animals could develop certain behavior through conditioning that mimic to humans እንስሳቶችም አንዳንድ ቋንቋዎችን አሁን ኮንዲሽናል በሆነ መንገድ ከሰው ልጅ ጥገኛ ሆኖ ወይም ደግሞ የሰው ልጅ ወይም እንደወተው እንደ ካልቸር ጥገኛ ሆኖ እንትን ይለምዳሉ አይደል እንዴ they do not have a capacity to pass on their own offspring ቢለምዱም ያንን የለመዱትን ግን ወደ ልጃቸው እንደዚህ ምንድነው ጄኔሬሽን ማስተላለፍ አይችሉም። this is the boundary between human beings and other animals including higher primates ይሄም በሰው ልጆችና በተለያዩ በአኒማል መካከል ያለውን ልዩነት የሚያሳይ ባውንደሪ ነው ማለት ነው። ሌላው ሊንጉስቲክ አንትሮፖሎጂ ጀነራሊ ምን ላይ ነው ፎከስ የሚያደርግ እንዳጠቃላይ ስናየው ሊንጉስቲክ አንትሮፖሎጂ ጀነራሊ ፎከስ ኦን ዘ ኢቮሉሽን ኦፍ ላንጉዌጅ የቋንቋ አመጣጥ የሚለውን ፎከስ ያደርጋል by studying contemporary human languages as well as those of the past ያጠናም ኢቮሉሽን ኦፍ ላንጉዌጅን የሚያውቅበት መንገድ ምንድነው ስታዲ አድርጎ ነው ምንና ምን ኮንቴምፖራሪ ላንጉዌጅ አሁናዊ ቋንቋዎችና ዘ ፓስት የቀደምት የድሮዎችን ላንጉዌጅ በእነሱን በማጥናት ኢቮሉሽን ኦፍ ላንጉዌጅን ያጠናል ማለት ነው። ሌላው it studies how language is used within a society ቋንቋ እንዴት ነው በማህበረሰብ የምንጠቀመው how the human brain acquires and uses language እንዴት ነው የሰው ልጅ ቋንቋን ዲስከቨር የሚያደርገው እንዲሁም ደግሞ የሚጠቀመው የሚለውን ያጠናል ማለት ነው። ማን ሊንጉስቲክ አንትሮፖሎጂ። ሌላው it tries to understand the language variation in their structure unit and grammatical formation ቫሪዬሽን ያለው ግራማቲካሊ ስትራክቸር አለ። ለምሳሌ አሁን ፎር ኤግዛምፕል አሁን እንግሊዝ እንላለን ሁለተኛ ግን ብሪቲሽ እንግሊዝ እና አሜሪካን እንግሊዝ የሚላለን ይሄንን ለምሳሌ በዚህ ያለው ልዩነት ምንድነው የሚለውን ያጠናል። ሌላው ደግሞ እዚህ ላይ እዚች ላይ ሞር ፎከስ ታደርጉልኝ ይገባል። ምንድነው
ሞር ፎከስ የሚያደርግ ምንድነው ሊንጉስቲክ አንትሮፖሎጂ ምን ላይ ነው ማለት ነው? አንሪትን ላንጉጅ ላይ ነው። አንሪትን ላንጉጅ ላይ ሞር ፎከስ ያደርጋል። ኢት ጊቭስ ስፔሻል አቴንሽን ቱ ዘ ስቴዲ ኦፍ አንሪትን ላንጉጅ። ትሩ ፎልስ ከመጣ ፎር ኤግዛምፕል በምን መልኩ ሊመጣ ይችላል? ሊንጉስቲክ አንትሮፖሎጂ ጊቭስ ስፔሻል አቴንሽን ቱ ዘ ስቴዲ ኦፍ ሪትን ላንጉጅስ ቢል ምን ይሆናል ማለት ነው? መልሱ ትሩ ኦር ፎልስ? መልሱ ምን ይሆናል ማለት ነው? ፎልስ ብላችሁ መመለስ አለባችሁ ማለት ነው። ስታዩት አሁን ዲፕሊ እንደዚህ ያለ አሁን ጥያቄውን መጥቶ ማለት ካላጠናችሁ ዲፕሊ ይሄንን ኮርሱን ካላጠናችሁ አንትሮፖሎጂ ብዙ ጊዜ የተማሪ የሚሸውርም እንደዚህ ነው። ጀነራሊ እኛ የምናውቀው ወይም እንደዚህ አምነን ብለን እንመልሳለን ስንል ልክ ለሪትን ላንጉጅ ስፔሻል አቴንሽን ይሰጣል ብለን ግን ሞር ደግሞ ሁለቱን አንሪትን እና ሪትን ላንጉጅ ስንል አንሪትን ላንጉጅ ያልተጻፉ ቋንቋዎች ላይ ሞር ፎከስ አድርጎ ወይም ደግሞ ጊቭ ስፔሻል አቴንሽን እንደሚሰጥ ማየት መረዳት አለባችሁ ማለት ነው። ኢንዲድ ሊንጉስቲክ አንትሮፖሎጂ ኦር አንትሮፖሎጂካል ሊንጉስቲክ ስታዲስ ሂውማን ላንጉጅ አስ ኤ ካልቸራል ሪሶርስ ልክ ባህል ሀብት እንደሆነ አድርገው ይታል። እንዲሁም ደግሞ ይህንን በማየት ስፒኪንግ አስ ኤ ካልቸር ፕራክቲስ አዳብረው ይናገሩታል። በኢትስ ሶሻል ኤንድ ካልቸራል ኮንቴክስት በባህላቸው በማህበረሰቡ አግባብነት መሰረት እንደሚናገሩት ነው። ሌላው ሊንጉስቲክ አንትሮፖሎጂ is divided into 4 distinct branches or areas of research። ይሄ ሊንጉስቲክ አንትሮፖሎጂ በስንት ይከፈላል? በስንት በአራት እንከፍለዋለን ማለት ነው። አንደኛ ምንድነው? ስትራክቸራል ኦር ዲስክሪፕቲቭ ሊንጉስቲክ፣ ሁለተኛ ሂስቶሪካል ሊንጉስቲክ፣ ሶስት ኢትኖ ሊንጉስቲክ ኤንድ አራተኛ ሶሺዮ ሊንጉስቲክ ብለን ማለት ነው። ሌትስ ዋን ባይ ዋን ምንድነው? አንደኛ ስትራክቸራል ኦር ዲስክሪፕቲቭ ሊንጉስቲክ። ዲስክሪፕቲቭ ማለት ምንድነው? ዲስክራይብ ማድረግ ነው። ስለአንድ ስለሆነ ነገር ያለውን ነገር ሪያሊቲውን ምንድነው? ዲስክራይብ ማድረግ ማለት ነው። ስለዚህ ስትራክቸራል ሊንጉስቲክ ስተዲስ ግራማቲካል ፓተርን ኦፍ ላንጉጅስ። ግራማቲካል አወቃቀራቸው የግራመር አወቃቀሩ እንዴት ነው? ሳብጀክት ቨርብ አግሪመንቱ እንዴት ነው? ቱ አይደንቲፋይ ዘ ሲሚላሪቲ ኤንድ ዲፈረንስ አመንግ ኮንቴምፖራሪ ላንጉጅ ምንድነው? የነበራቸው ላንጉጅ አወቃቀራቸው እንዴት ነው? ከማን ጋር ዲፈረንሺየት ለማድረግ ከአሁናዊ ቋንቋዎች ጋር ዲፈረንሺየት ለማድረግ ማለት ነው። ሌላው ኢት ኤግዛማይንስ ሳውንድ ሲስተም ቅላጼ። አሁን ይሄ ምንድነው የሚባል እስኪ አሁን አንዳንድ ቋንቋዎች ቅላጼው እንደዚህ ነው የሚነበብ ፕሮናንሴሽኑ ምናምን የሚል ይሄንን ያጠናል። ግራማቲካል ሲስተም አወቃቀሩን ዘ ሚኒንግ አታችድ ቱ ዘ ወርዶች ለምሳሌ እንዴት ነው ሚኒንግ የሚሰጣቸው። አንደርስታንዲንግ ዘ ስትራክቸር ኤንድ ሴት ሩል ኦፍ ጊቭን ላንጉጅ የራሱ የሆነ የአንድ ቋንቋ ለምሳሌ አሁን የራሱ ሩል ይኖራል ያንን ሴት ማድረግ ነው። ሌላው ኤቭሪ ካልቸር እዚህ ላይ ልብ ማለት ነው። ኤቭሪ ካልቸር ማንኛውም ካልቸር ሃዝ ኤ ዲስቲንክቲቭ ላንጉጅ ዊዝ ኢትስ ኦን ሎጂካል ስትራክቸር በራሱ ምንድነው? በራሱ ሪላቲቪዝም በሆነ መንገድ በራሱ ምንድነው? ማንኛውም ባህል የራሱ የሆነ ቋንቋ አለው። ኤንድ ሴትስ ኦፍ ሩልስ ፎር ፑቲንግ ወርድስ ኤንድ ሳውንድስ ቱጌዘር ፎር ዘ ፐርፖዝ ኦፍ ኮሚኒኬቲንግ። ለመግባባት አንድ ባህል ማንኛውም ባህል የራሱ የሆነ ህግ አለው፣ የራሱ የሆነ ሳውንድ አለው፣ ፕሮናውንሴሽን አለው። ሶ እዚህ ላይ ጥያቄ አሁንም ማስተዋል ይጠበቅባቸዋል። ሞስት ኦፍ ካልቸር ይባል ሳም ካልቸር ምናምን እንደዚህ ይባል ምንድነው? ፎልስ ነው ማለት ነው። ኤቭሪ ካልቸር ምክንያቱም ፕሪሚቲቭ ሆነ ሞደርንም ሆነ በፕሪሚቲቭ ሲግባቡ ነበር አይደለ እንዴ በራሳቸው ላንጉጅ። ሶ ይሄንን ማየት ማስተዋል ይጠበቅብናል ማለት ነው። ከዚህ በመቀጠል ኢት ኢዝ ሲምፕለስት ፎርም ዘ ታስክ ኦፍ ዲስክሪፕቲቭ ሊንጉስቲክስ ኢዝ ቱ ኮምፓይል ዲክሽነሪ ኤንድ ግራመር ቡክስ ፎር ፕሪቪየስሊ አንሪትን ላንጉጅ። ሞር አንሪትን ላንጉጅ ያጠነጥና ስላልን ዲክሽነሪ ማዘጋጀት፣ ግራመር ቡክስ እነዚህንን እንትን ማለት ይሆናል ማለት ነው። ሌላው ኢትኖ ሊንጉስቲክ ኦር ካልቸራል ሊንጉስቲክ ሁለተኛው ምንድነው? ኢትኖ ሊንጉስቲክ ማለት ነው። ኢትኖ ሊንጉስቲክ የሚለው እንግዲህ ምንድነው? ኤግዛማይን ዘ ሪሌሽንሺፕ ቢትዊን ላንጉጅ ኤንድ ካልቸር የካልቸር የባህልና የቋንቋ ሪሌሽንሺፓቸው ምንድነው የሚለውን ይነግርናል ማለት ነው። ኢን ኤኒ ላንጉጅ በማንኛውም ቋንቋ ሰርቴን ካልቸራል አስፔክትስ ዛት አር ኢንፋሳይዝ የሚሰጣቸው ሰቻስ ታይፕስ ኦፍ ስኖው አመንግ ዘ ኢንሽት በዚህ በቀዝቃዛ ቦታ አውስትራሊያ፣ አንታርክቲካ ምናምን ያሉ ማለት
chaos among the pastoral massy automobiles in the US culture are reflected in the vocabulary ምንድነው አሁን ካልቸርና ሊንጉስቲክ እንዴት ነው ያላቸው ሪሌሽንሺፕ ለምሳሌ በቀዝቃዛ አንታርክቲካ ላይ ያለ እንዲሁም በኖማዲክ ወይ ለምሳሌ ማሲ የሚባል እነዚህ አሁን ያላቸው ቋንቋውና ካልቸሩ አተርጓጉማቸው ምንድነው ይለያያል አይደለም ይሄንን ኤምፋሳይዝ አድርጎ ሰጥቶ የሚሰራ ምን ይባላል ethno-linguistic ይባላል ማለት ነው moreover cultural linguistic explore how different linguistic categories can affect how people categorize their experiences how they think and how they perceive the world around them እንዴት ነው የሚገነዘቡት ለምሳሌ ኢኒሺት የሚባሉ በበረዶ ግግር ቦታ የሚኖሩ የራሳቸው የሆነ ያተርጓጉም ይኖራቸዋል አይደለም እንዲሁም ኖማዲክ ወይ አሁን በሬ ለሚያርስ ቦታ ለምሳሌ እንዴት እንደሚግባቡ በሬው ለምሳሌ ይለያያል አይደለም እንዴ ልክ ይሄንን የሚያጠና ምን ይባላል ማለት ነው ኢትኖሊንጉስቲክ እንለዋለን ሌላው ሶስተኛው ምንድነው ሂስቶሪካል ሊንጉስቲክ deals with the emergence of language in general and how specific language have diverged over time historical ማለት ሂስቶሪካል ታሪካዊ ክሮኖሎጂካል እንዴት ነው አመጣጡ emergence of language in general የቋንቋ አፈጣጠር እንዴት ነው how specific language have diverged over time የተለያዩ ቋንቋዎች እንዴት ነው ከጊዜ ዳይቨርጅ እየተስፋፉ የመጡት የሚለውን የሚያጠናልን ሂስቶሪካል ሊንጉስቲክ እንለዋለን ማለት ነው it focuses on the comparison and classifications of different language to differentiate the historical links between them በእነሱ መካከል ያለውን የሂስቶሪካል የታይም ክሮኖሎጂካል ኦርደር የነሱን ለማድረግ ልዩነት እንትን ለማለት ምንድነው ምን ያጠናል ፎከስ የሚያደርግ ኮምፓሪዥን ኤንድ ክላሲፊኬሽን ኦፍ ዲፈረንት ላንጉዌጅ ኮምፔር ያደርጋል ቀደምት ለምሳሌ አሁን እንደ ኢትዮጵያ ሳባ ግሪክ ላንጉዌጅ ዕብራይስጥ አረቢክ ምናምን አሁን እነዚህ ቀደምት ናቸው ብለን እንደዚህ ልክ እንደምንለው ሁሉ ክላሲፊኬሽን እና ዲፈረንሺዬሽን ላይ እንደ ሲሚላሪቲ እና ዲፈረንስ ላይ ፎከስ አድርጎ ይሰራል ማለት ነው ሌላው ደግሞ the fourth fields of linguistic anthropology ምንድነው ሶሺዮ-ሊንጉስቲክ ማለት ነው ሶሺዮ-ሊንጉስቲክስ ኤግዛማይን የሚያደርግ አናላይዝ የሚያደርግ how the use of language defines social group የቋንቋ አጠቃቀም እንዴት ነው ማህበረሰቡን ዲፋይን የሚያደርግ አሁን ቋንቋ የማንነት መገለጫ ነው እንላለን አይደለም ማንነቱን እንዴት ነው የሚገልጽ የሚለው it investigates linguistic variation within a given language በአንድ ቋንቋ ራሱ እኮ ምንድነው ቫሪዬሽን ይኖራል አይደል ተመሳሳይ ኑሮ ለምሳሌ ተመሳሳይ አሁን እሺ እንትን አሁን ክሪስማስ የገና ልደት ነው አይደለም እንዴ ገና ብለን ቋንቋ አለ ልክ ይሄ ማህበረሰቡን አሁን አከባበሩ ምኑን ቫሪዬሽን ያደርጋል አይደል ይሄንን የሚያጠና ሶሺዮ-ሊንጉስቲክ ይባላል no language is a homogeneous system in which everyone speaks just like everyone else በያለበት ማንኛውም ቋንቋ homogeneous system ያለው የለም ምክንያቱም እንደየ ሶሳይቲው ስለሚለያይ ማለት ነው one reason for variation is geography በጂኦግራፊካል ስናይ ለምሳሌ አሁን በጂኦግራፊ ስናይ አሁን ሜዳማ ቦታ አሁን ያለው ቦታ ልክ ተራራማ ቦታ እንዳሉት ምናምን ያለው ቋንቋውን የማይጠቀሙት አሁን የሚያውቁት ይኖር ለጥ ያለ ቦታ ላይ የሚኖር ህዝብ ተራራማ ቦታ ያሉትን ቦታዎች ስያሜዎች ምናምን ላያውቁ ይችላል ልዩነት በዚህ as in regional dialect and accent እንዲሁም ደግሞ ዘዬ የሚባል አለ ዘዬ ለምሳሌ አሁን ምን አለ መሰላችሁ አሁን በዘዬ ስንል አንድ ቦታ ላይ የሆነ ቦታ ላይ አሁን ምን የሚባል አለ አሁን የውና ለምሳሌ ሙቃጫ የሚባል አለ ዘነዘና የሚል አለ የሆነ ቦታ ላይ ሙቃጫ የሚል አለ እንደዚህ በዚህም እነዚህ ስለዚህ no language is a homogeneous system in which everyone speaks just like everyone else የሚለው ይሄንን ይገልጻል ማለት ነው linguistic variation also is expressed in the bilingualism of ethnic groups ምንድነው ተመሳሳይ ለምሳሌ አሁን የሚሆንበትም ቦታ የሚመሳሰልበት አሁን ሲሚላሪቲ ያለ ምክንያቱም ሲሚላሪቲ ያለ ስለመጣን ማለት ነው ሶ የዛሬው ዲስከሽን ይሄን ይመስላል ማለት ነው እንግዲህ ያው ጀማሪ ነኝ ቀጣይ አብረን ለመቀጠል እናንተንም ለመተጋገዝ ያላችሁን ፖዚቲቭ የሆነ ምላሽ ሪስፖንስ እንድትሰጡኝ ወይም ላይክ ሳብስክራይብ ሼር ታረጉ ለኔ ተጠቅሙኛላችሁ እናንተ ተጠቀማላችሁ ማለት ነው ስለዚህ አመሰግናለሁ ቀጣይ ደግሞ የሚቀሩትን ፊልድስ ኦፍ አንትሮፖሎጂ የሚለው እናያለን ማለት ነው ትምህርቱ የስኬት የውጤት የመትረፍረፍ ጊዜ እንደሚሆን ተስፋ አለኝ አይዟችሁ ጠንክሩ በርቱ ቴንኪው